Sasa
دوسي ازاچو کرے گا بتایو ترو ناو با سافٹ ویئرم با ہارڈ کاپی می ازاچو کالاچو ترو نردو شتو نتروس دا یہ یسوس نگر کباج لکنو بیت اگروام اگرون بيتم كناردو شتو ملا هاي لا كبره هون الله تولد سيالف تولد سمتا تاريخ يتصاف اللت بميدياوش يتنقر اللت غنا ناس منا تاريخ يالاچو مريوش نغستا سيالفو أنت كن اندنجزك كلن اندجزا كهلو بلاي كف اندالك تنور اللهنا زاري بزي الدباباي انينا يهز كبر النامت اللهن كبر يهون اللهن كلهم ساو قومو اندجيكا جيتان بيا ملك دس سلينيال كمن ستو كمن نادرقو نگر هلو بلاي زيابير سنة ملكو دي سيلاج عملكو يهون الله لذي عدينهن علنا النا ملكه علن ينيا قواد دنيوش
የሚበልጡንም የሚያንሱንም በትምህርት በሀብት በእድሜ የተለያየ ሕይወት ውስጥ ሆነው እያሉ እናመልክ ዘንድ እውነተኛን ጌታ አንተን ራስህን ለእኛ አብርተሃል። በዚህ ቀትር በኋላ ምስጋናና አምልኮ ክብር ለጌቶች ጌታ ይሁን። መዝሙር ከተዘመረ በላይ ይቅረብልን። ከምጠቡትና ከሕፃናት ሁሉ ምስጋና የሚገባ ሃሌሉያ። እነዚህ አወቅን፣ ተማርን፣ መራን፣ ሰበክን የምለው የሚያስተምር ሁሉ ዝም ብሉ። እነዚህ ድንጋዮች ደግሞ ለምስጋና ለስብሐ ክብር መጮህ ይጀምራሉ ተብሎ እንደተጻፈ ፍጥረት ሁሉ ወንዞች፣ ተራሮች፣ ሜዳ፣ ሸለቆ፣ በእያንዳንዱ ትዳር፣ እያንዳንዱ መሪ የተደረገው ክፉ ምክር አሁን ይፍረስ። እንደ ኔም ኦፍ ጂሱስ የፈረሰ ይሆን የፈረሰ ይሆነ ቺራባዲያና መደስ ሰከረማይስ ባንተ እኛ አንድ እንደሆን እነሱም አንድ ይሆኑ ዘንድ ብለህ እንደ ጸለይክ ጌታ ኢየሱስ ሁሉንም አንድ በማድረግ የነፍስህን ደስታ በዚህ ፈጽም። ሃሌሉያ። በፍጹም ግልጽነት ቃልህን ተናግረህ ደስ እንዳሰኝ ይሁን በኢየሱስ ክርስቶስ። ከእኔም በኋላ ምናልባት ለኢየሱስ ብዙ አይመችም። ብዙ ጊዜ የሚያጠፈው እነሱ ጋር ነው። ይሄ ሲሪየስ ንግግሬ ነው። እንደው እንደዚህ ተቀምጦ እንደነከቡ ማለት ነው። እንደዚህም እንደው ተመቻችቶ አይመስለኝም። እና ማርያም እና ማርቲ ኢየሱስ እግር አጥፎ ቡና ጠጥተው ውሃ ጠጥተው ደግሞ እንደ ልብ ምግብ በልተው የሚወጣ ቤት አንዱ የእነ ማርያም ቤት ነው። ሁሉም ቤት ላይ እንደዛ አያደርግም። ከኔ ጋር ናችሁ? ለኢየሱስ የሚመች ቤት አለ። እስኪ በሉ ባፋችሁ፣ ኢየሱስ ለመቀመጥ፣ ለመዋል፣ ለማደር፣ ለመብላት፣ ለመጠጣት የሚመች ቤት አለ። ደግሞ የሚጨንቅ ቤት አለ። ይጨንቅ ቶሎ ቶሎ እንዲሄድ የሚያደርግ ቤትም አለ። አቴንሽን ጀስት ተውት፣ ከቡ እድል ሰጣችኋለሁ ለእናንተ በጣም አሳምራችኋል። አሁን ጥቂት ጊዜ ደግሞ ለዚህ ለኢየሱስ ለመቀመጥ የሚመች ቤት መሆን እንዴት መባረክ ነው በእውነት እውነት። መዘመር ሌላ ነው፣ እንደኔ ማስተማር መስበክ ሌላ ነው። ግን ኢየሱስ እንደው ጊዜ የሚወስድ ቤት መሆን ግን ሌት ሚ ቴክ ታይም ልረፍ ልቀመጥ ቆይ ከሱ ጋር ሚል ቤት መሆን ግን እስ ወንደርፉል ትልቅ መባረክ ነው። ሃሌሉያ። እኔ ተባርካለሁ። እስኪ አይናችሁን ዝጉና አንድ ደቂቃ ብቻ። ሃሌሉያ። እኔ ቤት ላይ ረፈቅድልሃለሁ። የኔ ቤት ወንበር ይመችህ። አንተ ኢየሱስ የኔ ጌታ በጣም ነው የምወድህ። እንደዚህ የምትሉት አመስግኑ በልልታ ድምጻችሁ። እስኪ በልልታችሁ። ሃሌሉያ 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 ቺና ማዲና ማዶሶ ኮኖ ማሲያና ማስ እንደ አንድ ሰካራም ሰው እስኪ አንድ ሰው ጮሆ አሜን ይበል። አሜን ሃሌሉያ። ንገሩ እስኪ ውሃ ቡና ልብላ የሚልበት ቤት መሆን ድንቅ ነው። እዛ አይነት መሆን እና ኢየሱስ በምድር በነበረበት ዘመን አንዱ ጊዜ የሚያጠፋ የነበረው ቤት የነዚህ ተባባቾች ቤት ነው። እና በዚህ ቀን ደግሞ ወደ እነሱ ቤት ሄደዋል። ብዙዎች ማርያም ማርታ ትንቀረቀላለች እዛ ኢየሱስ እግር ስር ላትቀመጥም ብለው ማርታን ያብጠለጥላሉ መድረክ ላይ ማለት ነው። አታርፍም እቺ በቃ እንትን ትላለች ብሎ ይላሉ። እኔ እነሱን አልወዳቸውም እንደዛ የሚያረጉትን ሰዎች። ለምን ኢየሱስን የመሰለ እንግዳ በእውነት ቤት ገብቶ እንደው ትቀመጥ ማርታ ትቀመጥ? በተለይም ሙያዋም እጅግ በጣም ምጣፍጥ ወጥ ምትሰራ ሚገርም ቡና ምታፈላ አይነት ናት ማርቲ። ኢየሱስ የመሰለ ቤት ሲገባ ትሮጣለች፣ ክችን ላይ ታች ትላለች፣ እንዴት ልቀመጥ ትላለች። ኢየሱስ የወቀሳት ትንሽ አበዛሽ፣ የሚያስፈልገው ጥቂት ነበር የሚበቀን ነበር፣ ግን አበዛሽ እስከማታስቢ
سنبت اسكمات تاسبي عملكو اسكمات تاسبي يكزابين قال اسكمات تاسبي بزاش نونجي دو اني قبتشي كنيقا فتت بلاش ما كمت نبرة بشي ميلو عارلا فكروان يمقلج وا من قد نبرة يمقرمو بوالا عند وقت نزي عقل قلو ወንድማቸው ታሞ ሞተ ልክ ነው ከኔ ጋር አብራችሁ ሲወቁ ልክ ነው አይደለ ማን ነው እሱ አላዘ በኋላ በቃ ምን መለስ እየመሰለም ሰውየው ሞተ ቃል እየመሰለም ሞተ ማሞት ብቻ አይደለም ምን ያረጉት ቀበሩት ኢየሱስ ሰምቶ ችላ ያለ ይመስላል ይሄ አንተ እዚህ ኖረ ቢሆን ኖሮ بلا متلو قويتال ام ببلال سمتال ياوكني قويهو درس بيون اندي ترني مت بيون ما لا تكون انا بوالا انداندوچ اف مكفت القرام انزي اندو قنا ما اتا ذا يسوع يالو مدجاسر بنا يالو وط يالو مغب يالو ኢየሱስ ይያሉ ይሄው ጉዳ ረጋጭ ይሄው ይሄው አይደለ ይሄው ኢየሱስ ይያሉ ይሄው አይደለ አሉት ሰው ያን ባለማግስት ኢየሱስ መጣ አናው ነው አንድ ከኔ ጋር ያለ ሰው ጮሆ አሜን ይበል እስኪ አሜን ቀኝ እጃችሁን አውጡና የምታምኑ እስኪ ጮና አሜን በሉ አሜን መናገርም ተናገሩ ማሩ ቀኝ እጃችሁን አውጡና ተናገሩ እስኪ በሉ እስኪ ከፎገረ በኋላ ከተቸ በኋላ ኢየሱስ ይመጣል የገፈሰው እስኪጮ አሜን አልባረከኝ ማመናችሁ እስኪ አሜን አሜን በሉ እኔ ከልጅነቴ ነው ኢየሱስን ያዝኩት ከታላቅ ወንድሜም ጀምሮ ቻሌንጅ ያረጉኝ ነበር የመንግስት ስራ በጊዜ ተምረ እንደዚህ መሆን ሲገባ ሁሉን አልደም ከሳት ያንጻር ማለት ይፈቅሩኛል አንዳንዱ ማለት አባባሬ ይያሩ ይፈቅሩኛል ይተቹኛል ጓደኞቼ ማለት ግን ኢየሱስ ከፉገረ በኋላ ይመጣል አሜን ሊባርክ ይመጣል አሜን ሊፈውስ ይመጣል አሜን ሊያድን ይመጣል አሜን የተቀበረውን ከመቃብር ሊያወጣ ይመጣል አሜን የሚስማማኝ ቀኝ እጁን አውጥቶ በታላቅ ዕልልታ ጌታን ያክብር በእልልታ መጣ ከዛ በላ አልግባ ከሰዓት አንጻር ሌላ ጊዜ እና ሰው ከፈገራቸው በኋላ ኢየሱስ ሊያዘምራቸው መጣ የተሰብራችሁ ለአመታት ያልተሳከላችሁ አላችሁ ድንገት ነው እኔን ተናገረኝ አሉ ድንገት የኢየሱስ ጉብኝት ዛሬ ያገኛችኋል አሜን ታሪካችሁን ለመቀየር ይመጣላችኋል አሜን ጌታን የሚያምን አለ አሜን የሚል አለ አሜን ያ በኋላ አንድ ቀን እነሱ ቤት ጌታ ኢየሱስ ሊበላ ሊጠጣ ቡናም ሊጠጣ በገባበት ማርያም ያደረገች ሁለት አስገራሚ ነገር ነው ያነበብኩት የመጀመሪያው በቁጥር 3 ላይ እንደምናየው ጥሩ የናርዶስ ሽቱ ንጥር ወስዳ እግሩን የኢየሱስ ነገር ቀባች ነው ብለው የመጀመሪያው ሽቱ ቀባች ነው ብለው ይሄ ያለውን መስታት ይባላል ብዙ መጽሐፍ ቅዱስ ምዕራፍ እንደምስማሙት የአመት ገቢ የሚወስድ ብልቃጥ ነው ያንድ ሰው የቀን ሰራተኛ መሰረውን የአመት ገቢ ሶስት ብር የሚያገኝ ከሆነ ሶስት ዲነር የሚያገኝ ከሆነ የአመቱን ሚወስድ ብልቃጥ ነው ያ የአልባሳትሮስ ብልቃጥ የናርዶስ ብልቃጥ ይያለ መጠረው ብሎ ያምራል የአመት ገቢ ማለት የአመት ገቢዋን ማለት ነው አሁን ይቆም ድሮ ብዙዎቻችሁ ሞቅ ያለ ይቆ ተረሱ ነበር አሁን የአመት ስንት እንደሆነ አላውቅም 300 ሺህ 400 ሺህ 200 ሺህ በቀላሉ የምትሰሩ ልጆች ሰዎች እንዳላችሁ አይ ነው በአመት
በሚሊየን ስቁብ ደግሞ መታነሱ እንዳለ አይናው ያመት ገቢያቹ ማለት ያመት ገቢያቹ ልክ እንደዚህ ያመት ገቢዋን ያመት ገቢዋን አንድ ብልቃት ገዘች ነው ብሎ አሁንም በጣም ጥሩ ሽቶች ውድ ናቸው ለባለቤት ሊሞክር ብዬ እዛ ዱባይ ሲሞክር ምቀመስ አይደለም ዋና ሽቶች ማለት ነው ከቡ ምቀመስ አይደለም አንድ ሺ ምናምን ዶላር ስንት ማለት ነው 1020 ዶላር ምናምን ሲሆን በጣም ብዙ ገንዘብ ነው አይ ኖ ኖ የደቡብ አፍሪካ ይሻላል ብዬ መጣሁ ያ ሲሬስ የዛን ዘመን ብዙ እስራኤል ሀገር ውስጥ አይመረትም ነበረ ብዙ ከህንድ ምገባ ቅመማ ቅመሞች ተቀመሙ ምቀርብ ሽቱም ነው የነበረው ያን ያመትን የቤት ክራም አለ ልጆችም አለ ያም ስራም አለ ያም አለ ያችም አለ እንዴት የሚያስብል ከዛ ውስጥ ነው መቀደስ ያለበት ከዛ ውስጥ ነው ከዛ ውስጥ ነው ልክ ነው ግን እሷ ያመቱን ገብ ያንድ ብልቃት ሽቱ ገዘች ነው አንድ ብልቃት ሽቱ ላይ ያመቱን ገቢ ሚሊየን ይሆን 300-500 ሺህ ይሆን ገዘች አንድ ብልቃት ሽቱ ገዛች በኢየሱስ ጸጉር ላይ ሰውነት ላይ አይደለም ያፈሰችው ንገሩኝ በኢየሱስም በሌላ በኩል ኢየሱስ እኮ እግር ያጠበው የማይመች ፓርት መርጦ ነው የደቀ መዝሙርትን ግማግም አዋራ ቆሻሻ የተሰነጣጠቀ እጅ የሚሰነጥቅ እዚህ ገብተን ጌታ ለብዙዎቻችን ነፃነት ሰጠ እንጂ የብዙዎቻችን እግር ምን ይመስል እንደነበረ እስከ ስድስተኛ እስከ ስምንተኛ ባዶ እግር ከሊሳና ከአሼ ከጀዌ ከማርዱንቾ ሆሳና ለመድር ሁለት ሰዓት መንገድ ባዶ ያለ ጫማ ያንን እግር ነው ያጠበ የማይመች እግር አጠበ ኢየሱስ የማይመች እግር አጥቦ ነው የሰበሰበው ኢየሱስ ጌታ የገበሰው ከኔ ጋር ጮሁ አሜን ይበል ሃሌሉያ ያ እማልመቸው እኔ ነበርኩ በእውነት የኔን ህይወት እኮ ነው ያ እግር ያመለክት ኢየሱስ አጥቦ ሰበሰበኝ አስገቡ እልልታችሁን አጨብጭቡ አላልኩም እልልታ ብቻ ልቀቁ እውነት እኔን አይደለ ያን ቆሻሻን አጥቦ የሰበሰበ ያቀረበ ኢየሱስ አይደለ ብዙ ቤተክርስቲያን አገር ቤትም እዚህም አይቻለሁ ሰው ሲሰጥ በሬት ሰጥ በቁሎ ሰጥ ፈረስ ሲሰጥ መኪናዎችን ሲሰጡ እዚህ አገር አይ ነው ንብረት ተሰጥቷል ሰጠች ማርያም ግን የገረመኝ ደግሞ ሌላኛው ነጥብ ምን ሆነች አለ ንገሩኝ በምኗ ማበሰች ይችላል በጸጉሯ ማበሰች ይችላል ኢየሱስ ባይሁድ በህል እንደዚህ መደብ አለ ይሄ ማይወድቅ ከሆነ እንግዲህ ማሩ መደብ አለ እንደዚህ ተብሎ ረፍት ሙሉ ረፍት ሲሆን ቀደም እንዳልኩኝ የነሱ ቤት አሁን ለኢየሱስ ሙሉ ነፃነት ያለ እንደዚህ የአይሁድ መደብ ሰው የሚያርፍበት የሚቀመጥበት የሚበላበት አለ እንደዚህ ተጋድሟል እየበላ ነው እየጠጣ ነው ማለት ነው በዚህ በኩል እሷ መጣ ደግሞ የኢየሱስን እግር በመኗ በጸጉሯ እትሚን እኔ በእውነት ላንተ ሽቱ ሳይሆን ህይወቴንም ኢየሱስ ያመት ገንዘብ 500 ሺህ ሚፈጅ ብልቃት ሽቱ ሳይሆን ሃሌሉያ ህይወቴንም ክብሬንም ህይወቴንም ያለች ለኢየሱስ ላንተ ይገባሃል ስትል ሰጠችው የሴት ልጅ ጸጉር ክብሯ ነው አሁን ሴት ውድ ስለሆኑ ማንንም ያገኘነውን ለማግባት ተገደድን እንጂ ድሮ ጸጉር ነበር ምን መረምረው ጸጉሯ እንዴት ነው አረለ
አሁን በሆቶ አሁን በሆቶ ሜካፕ ተሰርተ ፈተነች ብዙዎቻችሁ ፈተነች አንዳንዶች ከመጡ በኋላ ጥሎ የጠፋሉ እዚህ ወንዶች ማግብቶ የፈቱአሉ ፈተና ውስጥ ወደቁአሉ ሜካፕ ምን ያልተጨመረ ነው እኔ ከዱባይ ያነሳሁት ያመጣሁት ፎቶ ማለት ነው ኮምፕሊትሊ ቸርች ሲመጡ ነው ያነሳሁት ነገር አይደለም ህይወቴን አስሼ ነው ነፍሴን እድሌን ክብሬን ሰጥቼ ነው ሃሌሉያ አይናችሁን ዝጉና ከኔ ጋር ጌታ አክብሩ ከእንጃችን አውጡና የነታ ደም ስትናሰማ ደስ ስለኛል መስዋዕት ይሁን አንዳንዶቻችሁ ጎረሯችሁ ጣፋችሁንም ለኢየሱስ ተሰስተታላችሁ እስክቀደጡና ሃሌሉያ በሉ ሃሌሉያ ጂና ማዲያና ማደስ ሃሌሉያ ቀንጃችሁን አንሱና ከኔ ጋር ተናገሩ ኢየሱስ በሉ ኢየሱስ እንኳን ንብረቴን ህይወቴን እሰጣለሁ የሆነ ቦታ ላይ እጥፋለሁ ገባለሁ ሃሌሉያ ጴጥሮስ የሆነ ቦታ ላይ ምን ሆነ? እጥፋለ ከበደ አበቀበቀ አለ ኖ አላውቅም አለ አብሮ በልቶ ጠጥቶ ታምራት አይቶ ዘምሮ አስተምሮ የነበረው ጴጥሮስ ዞር አለ ኢየሱስን ትቶ ቀንጃችሁን አውጡና ዞር አለልን በሉ መስዋዕትነት ለመክፈል ዞር አለ ሃሌሉያ እድል ሰጥቻችኋለሁ አንድ ደቂቃ እኔ ብቻ ከመናገር አይናችሁን ዝጉና ጌታችሁን ውደዱ በእልልታ ድምጻችሁ ውደዱ በእልልታችሁ ሃሌሉያ ደስ ብሎኛል ለጌታ ነሳ በማድረሴ አንዳንድ አማኞችም ቤተክርስቲያን አገልጋዮችም ፓስተሮችም ብልጣብልጥ ናቸው በኢየሱስ ፊት ብልጥ መሆን አይሰራ የኛን አገልጋዮች በአንድ መኪና ውስጥ ነው የመጣውና እናገር ነበር ከነሱ ጋር ስንነጋገር ስለታ ኢየሱስ ጋር ብልጥ መሆን አይዘራ እሱ ልብንና ምንን ኩላሊት ውስብስብ ማለት እኮ ውስብስብ ኬዝ ነው ኩላሊት ግን ያንንም ምመረምር ነው አለ ድሮኛ ሀገር ጦጣ ሚያስቸግራችሁ ካላችሁ ታቁ ከሆነ እርሻ ዘርቶ ገበሬ ሰፈር ገባ በኋላ እሸት ሲደርስ ጦጣ ከጫካ ስር ያሉ እህሎችን ፍር ብሎ ይመጣና ገብስ ይሆን ስንዴ ይሆን እሽት ታርግና በላ አርጎ ሰው ሲመጣ ሃይ ያላችሁ ስትመጡ ምን ይላል ፍር ብሎ አዛቹ ያለች አካውስት ይገባና ሩቅ ሄዳል አው የቀበሮ አካባቢ ወይ ጦጣ አካባቢ ያላደጉናችሁ እንደኔ ገጠር ያላደጉናችሁ አውቁም ብዙዎች አይታችኋል አዛቹ ሩቅ ሳይት ነው አዛቹ ነው ምን ነው ንገር ያ ይሁንሽ ከተል አርጎ አዛቹ ይተብቃል አይ የለም ሰላም ነው ብሎ ሰውየው ወደ ሰፈር ሲመለስ ወዳው ብቅ ብሎ ምን ማለት ይጀምራል እንዴ አይሰራም በእግዚአብሔር ቤተክርስቲያን በእግዚአብሔር መንግስት ለብልቦ ባፍ ለብልቦ ተናግሮ አዘምሮ አዘልሎ መስዋዕትነት ጊዜ ቅጠል ውስጥ መግባት አይቻለም ጌታን ወደን ነው እንጂ ሙሉ ማንነታችን ህይወታችን ነው እንጂ አንዳቼ የሚባሉ እናት ነበሩ አሁን በቅርብ ወደ ጌታ ሄዷልኛ ሰፈር ድሮ ገጠር
بنا بمردا أرلا بنا بمردا أمست بيت سبات بيت بمردا إني أدعمو بيت وابسلونا بنا يدرس بيت ترى يدرس بيت ناو كادري يقطر زاري نبايو بيت ناو زاري نقوته كل بيت ناو يعني يقطر ده مو أمست يمنهون وندوش عند دبيلاينو بيجوش ولا نبرنونا بنا زبيت ترى سيون تايزن زينو بيت ازاينوبسيو اندگنا نگه زابيت نزيكا ولاجوچاچن يتگتل نيدالرن اند نات نبرو اچي بارالو ادرساچو كلوم بيت لليجوچ يبونا قورس مزت وساچو ناچو اچي ناچو ها تادا سفيت لاي مسوب لاي قولو لاي سيوردو لنيا ليساتو مالتو جياچون نزي ارگو نزي ارگو يوردونا ندالة يهاجر قولو يزوان أجل بلن هولت جندزي عرقان سنيد جاة شوست وي هولت فري وي سوس وداني شوك فرا وي ولا جوة شاة اندساتو زمائن وي ليلة اندسات زمائن ها باستر هشي እንዲያለ ያገር ቆሎ የዘገኑ ይመስል አይሉና ስለካ ሲዙ ውስጥ ላይ እንደዚህ አርጎ ሶስ ፍሪ አንዳንድ ሰዎች ቸርች ላይ እንደዛ ናቸው ሲናገሩ ልክ የለም አ ስለብሱ እንደመሪ እንደ ኮርመሪ እንደ ዲያቆናት መሪ በቃ አ ስሉ ሽርጉድ ስሉ አ ስብሰባ ሲፈጥሩ ሲፈልጡ ሲቆርጡ በቃ አገር ሚያናውቱ ናቸው መስዋዕትነት ስመጣ የለ ሁለት ፍሬ ወይ ሶስት ፍሬ ጌታ ጋር ይዘራ ብልጥ መሆን የዚህ ጋር ብልጥ መሆን ይቻል ይሆናል አይሰራ ውጤቱ መራራ መራራ ነው ቢው ከ ማርያም ያላትን ንብረት አ ምን አረገች ሰጣች ንብረቷን ሰጣች ሄይ ንብረት ብቻ ነው ንብረት ብቻ ነው ይበቃል አለች አ ንገሩኝ ኖ ህይወቴንም አለች ዌልካም ጋይስ አላለች ራስዋንም ጸጉሯንም ሰጠች የኛ ባህል ልጅ ሲወለድ ከምባታ ማዲያም ባህል ውስጥ ለማማረቅ ሄደ ሰው ወንድ ከተወለደ ካቤቶ ቀረምታ ማል ቀረምት ላኒ ሎፔ ቶፔ ጋሴ እኮግላ ግች ጋሴ ኡል ጋሴ ግች ጋሴ እኮግላ ሞል ጋሴ እኮግላ ምን ጋሴ እኮግላ ኪጋገረ እኮግላ ለህልልቴ ይላል ሁልገስ ቶበገስ ነው ምጀምረው አገ ለሀገር ትረፍ አንዳንዱ ለራሱ ነክሶ ይዞ ህድሜው ዘመኑ ያልፋል ለሰው ሳይተርፍ ለአጎስ ሳይተርፍ ለሃይማኖት ተቋም ሳይተርፍ ለሀገር ለልማት ሳይተርፍ አም ቴሊንግ ዩ ለራሱ ነክሶ ይዞ እድሜው ያልፋል ተንቢሳ ቤተክርስቲያን እንትረፍ ብሏል እንትረፍ ብሎ እርምጃ የወሰደ ይመስላል ዝም ብለን እዚህ ውስጥ እያመለክን መኖር ይቻላል ግን ከኛ እንትረፍ አሁን
يتم بيزابيت كريستيان بلان يارغو لمقزات ياسبو بوتا هايولت شيكاري يزت يالو رست اللوهنا تملك جالو كولت تم سوس قزي تملالي الشم رقج جالو قزي وسج جالو النترف لأيتوبيا لاغر لما نو نقزوت يميلو رو لما نو مقزوت هاون النترف ناونجي لاغر انهون ناونجي لأيتوبيا انهون ناونجي እኔ የጆንስበርግን ቦታ ስንገዛስ የኛ 7000 ካሬ የማይሞላ መሬት ነው ግን የብዙዎች መጠጊያ ሆነች ረፍት ሆነች ዩ ኖውስ ልጆች ከ70 ከ60 በላይ ልጆች በየማምሻ መረብ ኳስ ቁማር ላይ የነበሩ ከረምቡላ ላይ የነበሩ ሲጠጡ ሰርቆ ሲጠጡ ወይን ጋር የነበሩ ልጆች አሁን በየማምሻ ከሰዓት በኋላ ቸርች ግቢ ናቸው it's blessing كذب علي من دستالي اترفكواچو دس سنه علي باونت اچمچواچو الله هون باونت علي دباچو ها بوالا بالفو هي يمجم يمجراشا اكبابي زنفو بيا كستتم سفتر انداندو طاولا يزو يونه بس تسفاي هي زي ها سوقاچو نافرسو يقاچو نيزو متوزا ستللو ሲሸሸጉ በር ላይ ቆመን ሌላውን መመለስ ማናገር ስንችል መሸሸጊያ ስንሆን ከዚህ በላይ ምን ፈልጋለሁ ምን ፈልጋለሁ ለኔ ነው ለኔ እኮ ምንም የምጠቅም ነገር የለም ያው ህጅ ሲሰባሰው ከመስበክ ከማስተማር ያለፉ ሰፊ ነገር ግን ሊያቅዱ የምችሉ ልጆች ትውልድ አሁን እነት ይሁን ከኔ ልጅም በላይ 18 19 20 የገቡ ልጆች የተወለዱ አሉ። they will ይረከቡና ያቀዳሉ። ሰፊ ነገር ከሀገር ዜጎች ጋር እኩል ቻሌንጅ የሚያረግ ነገር ያቀዳሉ። እንትራፍ ነው ለሀገር ሞሎ እንጎና ግቺ እንጎና ቶፔና እንፈና ይምሰነ አሁን የተንቢዛ ቤተክርስቲያን ምኞዋ ጌታ ኢየሱስ ያለንም ترفو لا تولد نترف እኛ 50ዎቹ ገብተናል አ ምመጣው ትውልድ ይሰራል ከሀገር ሀገር እኛ እንሄድ ይሆናል ሀገር እንመለስ ይሆናል ትውልድ ተክተናል አ የማይጠፋ ለረጅም ዘመናት የሚቆይ ልማቶች ሊታቀድ አገልግሎቶች አምልኮች ሊታቀድ ልጆቻችን ከምዕራባውያን እየፈሰሰ ያለውን ተንኮለኛውን አላማ ኖ እንድሉ ለማ ምከር ማከል ይዞንስ ለጌታ ተወለደ ያ ያ ለማ ነው ንገዘው ይሄ ቦታ ለወንጌል አብሳሪዎች ነው በነገራችን ላይ እኔ ምድራዊ ጥቅም ካጥቢያ መፈልገው የለም እግዚአብሔር የሰጠውን ጸጋ መስጣት ነው እንጂ አጥቢያ ጋር ሄጄ ተሻርኬ ስበን አስገብቼ ዋተበር ባንክ በኔ ስም ተከፍቶ የምታገለው ትግል የለኝ ለሰማይ ነው የምሰራው ኢየሱስ ለሚሸልመው ህይወት ነው የምሰራው ኢየሱስ ክርስቶስ ጌታ ነው ለምድራዊ ለገንዘብ ኬስ ነው ውሸት ነው ሰይጣን ውሸታም የጎናችሁ ሰው ንገሩት እናንተም ሰይጣን ውሸታም ነው ብላችሁ ለማ የልጆች መጫወቻ መዝናኛ ሰርግ ልደት በዓል ለናደርክ ኢትዮጵያ ትልልቅ መድረኮች ላይ መሬቱን አንስቼ ተናግራለሁ እዛ የተሰማው ደስታ መስዋዕት ለእግዚአብሔር የገባው ማለት ነው የኔ ለጆበርኩን አልተናገርኩም የኛው ነው የተናገረው ዱባይ ላይ ሁለት መድረክ ላይ ተናግራለሁ እ በሰው ምድር እንዴት እንኖራለን ለአንድ መስንቻ የጀመርነው ሰዎች 22000 ካሬ መሬቶችን ለእግዚአብሔር ቤት ለመግዛት ለመውረስ ዘመን አመጣ ጌታ ሃሌሉያ
አንገታችሁን አውርዱ አይናችሁን ዝጉ እልልታ ብቻ መስዋዕት ለጌታ የእልልታ መስዋዕት የእልልታ መስዋዕት አንዳንዱ ስጋ ያለ ማን ነው ምገዘው ብላችሁ አትቸገሩ ለጌታ ክብር ለትውልድ በረከት ለኢትዮጵያውያን ነው ምገዘው እዚህ ያላችሁ አብያተ ክርስቲያናት በተለያየ አብያተ ክርስቲያናት ብትሆኑ አቀናይታችሁ ፕሮግራም አርጉዛ መጣችሁ አርጉ ሰፊ ፕሮግራሞች ቢታቀዱ ቢታስቡ አድርጉ የእድር የማህበር ጉዳዮች አድርጉ አቀናይታችሁ መሪዎች ለማስተዳደር ለመምራት ካልሆነ በቀር ይሄኛ ይሄኔ ለማለት አይደለም የሁሉም መጠለያ መሸሸጋ እንዲሆን ነው ማሪዎች ለክን የተናገርኩት እናንተ ልብ እናንተ ተራ በተራ ትሻራላችሁ ትመጣላችሁ ገና ጨብጭቡና አስቡላችሁ ያ አገልጋዮች የኛም ልብ ያ ነው ታዲያ ይሄን 12 ሚሊዮን ተኩል ካሽ የመጀመሪያ ክፍያ ምናልባት ሌላው በሂደት ምገባ ይሆናል ማን ንክፈለው ማን ንክዘው የሚለውንም መመለስ ያስፈልጋል የእኔን ተራ ለመጨረስ አንደኛው ሰቢአ ሰገልም እረኞችም ይግዙ ነው ከወንጌል ጋር ያደጋችሁ ገብቷችኋል ንግግሬ ገብቷችኋል ማን ይግዛው ታዲያ ይሄን ቦታ ማን ይግዛው ይሄንን ርስት ማን ይግዛ ሰቢአ ሰገሎችም የበግረኞችም ሰቢአ ሰገል they were educators እጅግ በጣም ነጥቆ የተማሩ የዶላር አይነት ሀብት ያላቸው የዘመኑ ነገስታት ምባሉ አይነት ናቸው ሀ ሰቢአ ሰገል ኢየሱስ የተወለደ ጊዜ የመጡ ማለት ሀ they were scientists እጅግ በጣም rich people ናቸው ሰቢአ ሰገል እነሱ ወርቅ አውጥተው ነው ኢየሱስን ያዩት የሸለሙት አንተ ከወርቅ በላይ ነህ ወርቅ ነህ የነገስታት ንጉስ ነህ በስጦታ ያንተልክ መግለጽ አይቼ ወርቅ ግን ያለንን ሰጣለን ስሉ ወርቅ ነው የሰጡት ሁሉም ሰው ጮሆ ወርቅ ይበልስኪ ሰቢአ ሰገል በምን በወርቅ የበግረኞች ደግሞ ቁጥረኞች ናቸው የሰዎችን በጎች ጠብቆ ሜዳ ሚያድሩ ናቸው የእለት ነገር ሚቸግራቸው ማለት እ ጥሩ ስምም የሌላቸው እ ምባል የለ ምባለው በጎቹ የሌሎች ነው የጠበቁት ሜዳ ያደሙት ግን እነሱም ማወለዱን ሲያውቁ ወደ ቤተልሔም ሄዱ ነው ብለው ደሃ ናቸው ኪሳቸው ባዶ እ ጎተራቸው ባዶ የመጨረሻ ደሆች ናቸው ግን እነሱ ኢየሱስን ለመሸለም ሄዱ ይላል ኢየሱስ ገንዘብ ሁለት የለም ብር ወርቅ የለንም ያለኝን ግን እሰጣለሁ ክብር ይሁንልህ ምስጋና ይሁንልህ አሎኖ ምለው ሃሌሉያ ባካችሁ አጨብጭቡ ለጌታ ክብር ይሁን እስከዚህ በላይ ስለዚህ ይሄን ቦታ ማን ይገዛል ለምለው ንገሩ ማ ሰቢአ ሰገልም እረኞች የጎናችሁን ሰው ጨብጡና ሰቢአ ሰገልም እረኞችም ናቸው ምገዙት በሉ ለቢቾ ደህና ናችሁ ብላችኋል ጎረቤታችሁ ምን አላችሁ እስኪ ልስማችሁ እንደገና ጨብጡና አይዘ ሰቢአ ሰገልም እረኞች ያላቸው ማ ይሄላችሁ እኛ ማኪናው ስንፋለ እኛስ አንዳንዱ ለቤት ከራይ እንዴት አርጌ ከዚህ ይሄን አልብሰት ምን ሆናለሁ ምከፈለው ብቻነች እያል ግን መስጣት መሰዋት አለበትኛ ለዚህ ቦታ እረኞችን መሰዋት አለበት አቅም የለ ምባለው መሰዋት አለበት ሁነት እኛ ኢትዮጵያውያን ሁነት ኢየሱስን ለኢየሱስ ሰምራዊቷ ስራማሊቷ በኋላ
እስራኤል ላይ ረሃብ ሊሆን ስል ቤተሰቦቿን ይዘ እንድትሸሽ አልተነገራትም? ሩቅ ነው እሱ ጥቅስ አይደለችም። ስነ ስርዓት ተማሪ ሆነ የተሳሰተ አትነግረኛል። እሺ፣ አንደኛ ሱነማዊቷ ኤልሳ ከሞት ያስነሳትን ልጇን ይዛ ረሃብ እስራኤል ላይ ሊመጣ ስለሆነ ሽሻ አለ። እግዚአብሔር ስለልሽ ሸሻች ቤተሰቦቿን ይዛ በኋላ ሰባት ዓመት አልፎ ተመልሰ መጥተች ይላል። በተለይ የተነከውት ወርድ ምን የምንመስላችሁ፣ ከተመለሰች በኋላ ኤልሳ ከሞት ያስነሳትን ልጇን ይዛ ወደ ንጉሱ መጣች ይላል። ሁሉም ሰው ይበል እስኪ፣ ከሞት ያስነሳትን በሉ እስኪ። ከምን ያስነሳ? ከሞት ያስነሳትን፣ ከሞት ያስነሰላትን ልጇን ይዛ እስኪ በሉ በሉ፣ ከሞት ያስነሳላትን ምንዋን ምንዋን ልጇን። እንደገና በሉ ከምን ከምን? ከሞት ልጇን። በእውነት እኛ ምርንዳ አይናፍቀንም ነበር? ምርንዳ አይናፍቀንም ነበር? በእውነት ማን ነው ያስነሰን? እንደፈለግ ሁለት ሌትር ገልብጥ ብሎ ያን ታሪክ ለውጦ አንድ ዘማሪ ለሶስት ሆነን ታምሬ ሆቴል ገብተን ከአገልግሎት መልስ ሌላ ጊዜ ተናግሬ ይሆናል። ለስላሳ ስንጠጣ ለሶስት ሁለት ለስላሳ እና ውሃ ብዙ ውሃ የጆኳ ለዛን ዘመን ጆኳ ይባላል። ከዛ በብርጭቆ ብዙ ብርጭቆች መጥቶ ውሃውን እስከ ብርጭቆ የት ነው ብደርሰው ብርጭቆ አንገት አካባቢ ድረስ ውሃ ሞልቶ ከዛ ምርንዳዋን እንደው እንደ ነገሩ ምን እናደርጋለን፣ ደክሞናል፣ ሰብከናል፣ ሩቅ ተጉዘናል፣ ያን ገለበጥን ማለት ነው። ለስላሳ ምንጠጣ ይመስለናል፣ ግን አንገት ድረስ ብርጭቆ ላይ የሞላው ምን ነበረ? ውሃ። በኢየሱስም በኢየሱስ መጨረሻ ላይ ጸግሽ ሶሪ አም ሶሪ ስሙን በመጥቀሴ አንዱ ዘማሪ የምርንዳውን ጠርሙዝ አንገት ገልብጦ ቂጡን ብርጭቆ ላይ እንደዚህ የመታበትን ጊዜ አስታውሳለሁ። ውስጥ እንዳይቀር አሁን እሱም መኪናዎችን ኢትዮጵያ ያስገባ ምን እያለ ከባድ ህይወት ውስጥ ነው ያለው። ጌታ ባርኮት ማለት ነው። ኢየሱስ ጌታ ነው። ያ ትዝታ አይደለ? ያ የሞተ ህይወት አይደለ? ያ ኢየሱስ አይደለ ያስነሳው? ምናነሳው ይዘን ምን ቆሞ የኛ የተነሳ ታሪክ የለ? እውነት እውነት፣ መቶ ብር ያልተመነዘረ ኪስ ውስጥ ልኖር በአመት አመት ይኖረን ነበር። እግዚአብሔር አይደለ? ከሞት ያስነሳው ኢየሱስ አይደለ? አንሱ ቀኝ እጃችሁ ከኔ ጋር ይሄ ምስጋና ያላችሁ እናንተ አንሱ፣ አመስግኑ፣ እልልታችሁ እልልታ። ጤንነትህን አነሳለህ፣ እስኪጮኹ አሜን አሜን በሉ። ፋይናንስህን አነሳለህ፣ ተቀብሯል ስትል አንዳንዶቻችሁ እንኳን ስራ ጀምራችሁ ስንት ጊዜ ፈርሶ ተበላሽቶ ሞተ ቀረ ካላችሁ በኋላ ኢየሱስ የስንቶቻችሁን እንጀራ እንደገና አነሳላችሁ። ሃሌሉያ። አንሱ ጭብጨባችሁን ለጌታ፣ እልልታችሁን ለጌታ ለጌታ ለጌታ። በእውነት ለዚህ ጌታ ትሰስታላችሁ። ስጡ መኪናችሁ፣ ምትነዱ መኪናችሁ እኔ ነኝ የምገዛው ብላችሁ 20,000-30,000 ተው ስጡ። ቤታችሁን፣ መኪና፣ አንድ ሱቃችሁ መስጠት ካለ 800,000 የሚወጣ ከሆነ ስጡ። ለኢየሱስ ይሰጣል። ህይወቷንም ነው የሰጠችው ማርያም ህይወቷን። አንድ ደቂቃ አሁን ማይናችሁን ዝጉና አንገታችሁን ወደታች ወደ ጌታ አርጉና እልልታ አሰሙ። ለጌታ ይሁንለት እልልታ። በእግዚአብሔር ስም እውነተኛ የሚሆን ውሸተኛ 4 ኪሎ ስቴዲዮም የሚመስል ቸርች ሊሰራ ነው ብሎ የመጡ አገልጋዮችን፣ ሌቦችን፣ አባላትን አስገድጄ 5,000-10,000 ኮንፈረንሶችን እያስደረግኩ ብዙ ብዙ ሰው ረድቻል። ቁም ቁም የተገቡ መስዋዕት የሆነው የገባውንም እና ለሙሸጠ እነዳኘ መኪና ገዝተንላቸዋል። ብዙ መልካምን ሰርተናል።
كن لما هون هلوم بميلين بسلاسة فازره بترام تسلفن ستران كن يهنو يدو أفريكا أشارة متاسبيا كيزنا وهون زورو إنياغا يمتو لزيهيلين نبرتين مستمن هون باستر وركنين جمر تاكفن أمسا شبر ما قبيا نندرد لنمانتنا ساهون ينيا بيت كريستيان جوهانسبرغ بيت كريستيان حزب كله اجون زرغتو يطبقاچو لذي علامه ينيا يا اغلغاوچونچن نامنا نكترال منالبات يي مجمر ازور يونال انقطلالن هين اسكن نچبط درس حزبو يا جوهانسبرغ ابرو اندراسو قدم اندالكو نبرت ابرو يقومال يا جوهانسبرغ تش بيچا ساهون ينيا بيت امنتوس يالو كدربن انسطو ليمبوبو درس يالو اون 9 لاي متنغال بغلص ان مهرو ماغليچا ستو زماستوكا سرتن نانته بمتاقناجو منغت يتمدباچو اغلغاوچ يگباچو كيا چيرچو تسبسبالاچو كفتورولاچو الماركا هللويا تالا قللتا لغيتا كزبلا يلتاچو چبا يهونلت نا اونغلا هللويا التغزم التغزم بقى ستة تبارك انجي مغزاتو ايقر لون بروجرام كلتف كلتف فرغان اهم مريوچ بمياسايو منغد نو منهدو كذا بماسقدم كن سلا دكتور برانو سن اغزابير لنيا سلا ستان جيتا لزلالم يكبر امين منال باتم ياو نسو نانتا ودزي انديتمتو سنادرك كفيت هوناچو ኛ ምናልባት ካይድሜ መንጻር ካገልግሎት ቢስለት ማነስ መንጻር አንዳንድ ነገሮች ልናበላሽ ይሆናል እንዳባት ሆናቹ መንገድም እንድታሳዩ ጭምር ነበር የጠራ ነው ሐሳብ ብቻ አይደለም ገንዘብም ሰጥቶ አሉ አጀብጅቡላችሁ ውሸት አይደለም ያው 10 ሺህ ብር ሰጥተናል ብሏል ዋጫጭቡላችሁ ማለት ቢዝዎች ዛሬ አልመጡም እንጂ ዶክተር ብራኑ የጽፈት ቤቱ ዋና መሪ አይደለም ወይ የኛ ጽፈት ቤት አይደለም ወይ እሱ የት ነው ያለው እኛ እስከዚህ ሲንደስ ብላችሁ ሲታሙ የነበራችሁ እና ቡሽ ይሄው አያችሁ አረለ በታቁባት በቃ እንደዚህ ነው እንደዚህ ነው በቃ ክብር ለጌታ ይሁን በመቀጠል ዳቁናት ቶሎ ቶሎ ብላችሁ ለሁሉም ውሃ አድርሱ በፍጥነት የምሰብ ፕሮግራም እንዴት ነው ለእግዚአብሔር መንግስት ከራሱ በላይ የሚያስብ ሰው ከራሱ በላይ ለእግዚአብሔር ህዝብ የሚጨነቅ ሰው ደከመኝ የማይል ሰው መቶ ህዝብ የማይሞላ ህዝብ የሚያገለግሉ አገልግሎቶች ስልክ ለማንሳት ጭንቅ ነው ና በማንኛውም ሰዓት ብደውሉለት ስልክ ያነሳል የሚያገለግለው ህዝብ እንደምታቁት ነው እናንተ አገልግሎቱ በጣም ሰፊ ነው ቤተሰብ አለው ይሄ ሆኖ ግን ስልክ ያነሳል የኔን ስልክ ካነሳ እናንተንማ በጣም ነው የሚያነሳው እና እግዚአብሔር ሰው የሆነ ሰው ስለሰጣችሁ ከነም ጭምር ስለሰጠን ስጌታን አመስግኑ የኛ አንዱ ደካማ ጎን ኢትዮጵያውያን ምንድነው እጃችን ላይ ያለውን የከበረ ነገር አናስተውልም እና እኔ እዚህ ሀገር ከመጣሁ 20 አመት ሊሆነኝ ነው ከ20 አመት በኋላ እኔ ያገለግልበት የነበረው ቸርች አገልግሎት ተሰብስቦ ወደኔ ደውሎ እና ደውሎ ይቅርታልን ጠይቀነው የደወልንልህ አሉኝ እና አጠገባችን ይያለ አላወቅንም አሉኝ ያሉትን ነው ነግራችሁና በድለናል እኛንን ሀገር እንድትለቀ ያረግነ የገፈነኛለን ይቅርታ አርግልን እግዚአብሔር ስጦታ ሰጥቶን ነበር አላወቅንም
الناس اللي على وكن عمل ذكن نكرتا لنلين فلق علن أنت بيتم كلك كوالا بيتوس أنت يالن ناين برونا غير يلم علنا تياكي تياكون كان السوق أشرسكو إكرتا بابالن من راتشومين تكسكوت نجمنا البات ما تشندون لباستر أي سهران بير بعين لما يتبت فلقوت دكتور لا تغني تشل الله شو أتجابات شنسل الله بايك ألين ترونه دين السويتش بقناتهم يتسرسوا ما جيت كلا لا لم بالزمن يتسرسوا لم يجلسوا لب يجلسوا وكت يجلسوا لا تولد شك يجلسوا ما جيت كلا لا دل من الناس لا سجيت النام سجن ألين زابير مسكين زابير مسكين آمين والا بمناغر واساب وسانا سالو اغزابير لمنغا سيرارا اغلغاي نو ميساتو اغلغاي كون ميساتو اغزابير لازمو سيرارا اغلغاي نو ميساتو اونتهنيا سو يساتال معناتا ان اغزابير سو فتواچوان مغلغل بيتشا سايون اغلغلو مناغر بيتشا سايون سموت ان لاساسباچو فلغالو እንግዲህ በዚህ ፕሮግራም ላይ እንድናገር መሪዎች ደውሎ ሲጠይቁኝ ስልኩን ያወሩ ማለት ነው በዚህ ጉዳይ ላይ እኔ ላይ ወደቀ ቃል አለ እሱን ቃል ነው ነግራችሁ በደንብ ስም እና የዚህ ቃል ተካፋይነን መሆን ስለምፈልግ ከነባስር ጋር እኔም መስጠት ምችለውን ነገር ጨምሬ በዛ 50 ሺህ ብር ተጨምሮ ብር ይመጣል ወደ እናንተ ማለት ነው ለምን ስትሉኝ ለምን ብትሉኝ ቀደም ዶክተር ሲናገር የነበረው ቃል ልብ ብላችሁ ሰምታችኋልና ማለት ሰጣኮ መርካት አቅቷት ነው ሴትዮዋ ጸጉሯን ወደ እግሩ ያመጣችው አይ በቃ አምሮ ሽቶ ያንሳል ነው ምን ሆነሽ ነው ምናምን ስትላት ፍቅር ይዟት ፍቅርኮ ማለት በጣም ጄኒውን ነገር ነውና ስለዚህ እኔም ጌታን ትንሽ ለመውደድ ጌታን ለመውደድ እየጸለይኩ ስለሆነ ስለምወደው ትንሽ ከናንተ ጋር አብሬ በእግዚአብሔር መንግስት ስራ ላይ መሳተፍ ፈልጋለሁና ሌላ ደግሞ አሁን ልናገር ያለው ቃል ትንሽ በጣም ደስ ብሎኛል ይሄን ቃል ተጨማሪ ዶክተር ካለው ላይ ጨምራችሁ ሰምታችሁ ዶክተር እንዳለው እንደምታረጉ ተስፋ አረጋለሁ እና ወደዚህ ቃል ከመሄድ በፊት ዶክተር እየተናገረ አንድ ሐሳብ ወደ ሐሳቤ መጣ በነበርኩበት ቸርች አዲስ አበባ ውስጥ አንድ ልጅ ነበር እና ቤተሰቡ ትንሽ ከባድ በሆነ ኑሮ ላይ የነበሩ ሰዎች ናቸው እና ይሄ ቤተሰብ ከባድ ማለት ትንሽ ከበድ ያለ ኑሮ ችግር ውስጥ የነበሩ ሰዎች ናቸው ልጁ ደግሞ ትምህርት ውስጥ ታዋቂ ልጅ ነው ውጤት የሚያመጣ ልጅ ነው እና ድል አገኝቶ ውጪ ሀገር ሊሄድ አሜሪካ ለመሄድ ስኮላር አገኘ ካገኘ በኋላ ከመሄዱ በፊት ፈልጋለሁ ብሎኝ እኔ ጋር መጣ ቤት ማለት እና ልትመክረኝ ፈልጋለሁ ብሎ መጣና ከዛ ያ 12 ኪሎ ሜትር በእግር ሄደን ታቁት ደውና ላከም ከፒያሳ አስኮ የሚባለው ሰፈር 12 ኪሎ ሜትር ነው እና ደርሶ መልስ 24 ኪሎ ሜትር ማለት ነው እና ይሄን መንገድ በእግር ጀመረን ይሄድኩ ለዚህ ልጅ ያወራሁት ሁለት ነገር ነው ይሄ ነገር ወደ ውስጥ የመጣውን ከ20 ምናምን አመት በኋላ ማለት ነው እና ልጅ ወጣት ነው በጣም ቶፕ የሆነ ልጅ ነው በትምህርቱ እና ምንድነው የምትመክረኛ አለኝ እና ይሄን መንገድ እየሄድን አንደኛ ያልኩት ነገር ከየት እንደተነሳ እንዳትረሳልኩት መነሻ እንዳትረሳ ብዙ ጊዜ ምን ቸገረኮ ከየት እንደተነሳን ረስተናል ቅድም ዶክተር ሲናገር እንደነበረ አስተውላችሁ ከሆነ ማለት ነው የትኛውም ኢትዮጵያ ክልል ውስጥ በድሮ ዘመን እንግዳ ቤት እንደመጣኮ ህፃናት ይፈልጋሉ እንግዳ ሲመጣ ለእንግዳ ኮካ ይገዛል እና በጣም በሚየትም ማለት ተውት ገጠር አዲስ አበባ ውስጥም እንግዳ ሲመጣ እንግዳ ተጥቶ ሄዶን ኮካ ጠርሙስ ህፃናት አንስቶ ጨብጣሉ ውስጥ እኮ ኮካ የለም ያናህል ነበርን ሁላችን እና ከየት እንደተነሳን መርሳት በጣም አደገኛ ነገር ነው ሰው ለትቤት ምጋለጣው ከየት እንደተነሳ ሲረሳ ነው
እግዚአብሔር ከመን እንዳነሳን سنረሳ ለማይሆን አስተሳሰብ እንጋለጣለን ለማይሆን ለምምድ ውስጥ እንገባለን ከእግዚአብሔር ጋር ያለን ህብረት ይበላሽብናል ሁላችንም ማለት ነው በጣም ሁላችንም እና ይሄን እንዳትረሱ ላሳስባችሁ ፈልጋለሁ ለልጅ ያልኩት ነው ለእናንተ ልናገር የፈለኩት ሁለተኛ ምን አልኩኝ ማን መሆነን እንዳትረሳ አልኩት ማን መሆነን ማን መሆነን ማለት የሰው ህይወት በምድር ላይ እንደ ጤዛ ነው የሚለው ይሄን እውነት ስንረሳ ማለት ለዘላለም የምንኖር መስሎን እንቸገራለን ለማይሆን ሐሳብ እንጋለጣለን እና ማን መሆናችን ልንረሳ አይገባም ሁላችንም ማለት እግዚአብሔር ከየትም ያነሳን ዛሬ ላለንበትም ደረጃ ያበቃን በአላማ ነው በመክንያት ነው እኛን በተለይ በጌታ የሆነን ሰዎችን እኛን በተለይ ማለት ነውና ምክንያቱም እንደው ስትሉ መጽሐፍ ቅዱስ ያስተምረን በዚህ ምድር ላይ ያለንበት አላማ ሶስት አይደለም አንድ ነው እግዚአብሔር መንግስት እንድንሰራ ነው ዛሬ በዚህ ተሰበሰብ ነው በዚህ አላማ መሰረት ነው ወደ ልቤ የመጣው ቃል ምንድነው በዚህ ሀጌ መጽሐፍ ላይ ሁላችሁም እንደምታውቁት ምዕራፍ 2 ላይ መጽሐፉ ሁለት ምዕራፍ ነው ያለው ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል ከቁጥር 18 ጀምሮ ከዚህ ቀን ጀምሮ ይሁን ከ9ኛ ወር 24ኛ ቀን ጀምሮ የእግዚአብሔር ቤተ መቅደስ መሰረት እስከተጣለበት ቀን ድረስ ያለውን ዘመን አስተውሉ ልብ ብላችሁ አስቡ በጎተራ የቀረ ዘር አሁንም ይገኛልን የወይኑና የበለሱ ዛፍ የሮማኑና የወይራ ዛፍ እስካሁን አላፈሩም ከዚህ ቀን ጀምሮ ይላል የእግዚአብሔር ቃል እባርካችኋለሁ የሚል ቃል አለ ከዚህ ቀን ብሎ እግዚአብሔር ቀኑን ለይቶ ይናገራል ለነዚህ ህዝብ ማለት ነው እንዴ ከዚህ በፊትስ ከዚህ ቀን ከመባሉ በፊት ይሄ ህዝብ እንዴት ነበር የሆነውንስ ለምን ሆነ ምክንያቱ ምንድነው የሚሉ ሐሳቦችን መጽሐፍ ቅዱስን ከፈት አድርገን ስናነብ የሚገርማችሁ ነገር ይሄ ህዝብ አንደኛ ከምርኮ የተመለሰ ህዝብ ነው እና ከምርኮ መልስ በኋላ ከምርኮ በፊት የነበረው መቅደስ እንደገና በዘሩባቤል አማካይነት ስራ ተጀመረ ስራ ከተጀመረ በኋላ ምንድነው የሆኑት ህዝቡ ስራውን ጀምሮ ማለት ነው ይሄ ጊዜ የእግዚአብሔር ጊዜ አይደለም ጊዜው የኛ ጊዜ ነው እና እኛ ራሳችን ለራሳችን የተሸላለመ ቤት የምንሰራበት ጊዜ ነው ይሄ ጊዜ ለእግዚአብሔር የምንሰራበት ጊዜ አይደለም ብሎ የጀመሩትን ነገር ተውት ምንድነው የተውት መቅደሱ ስራ ነው የተውት እና ይሄን ተተው ለ16 ዓመት ልብ የሌለ ኑሮ ኖሩ እስራኤላውያን ማለት ነው ልብ የሌለ ኑሮ እና ኖሩ ሁለተኛ ምን አይነት ኑሮ ኖሩ 16 ዓመት ሙሉ መጻፉ ሲያስተምረን ማለት ረድኤት ወይ በረከት የሌለበት ኑሮ እና ይበላሉ አይጠግቡም ይጠጣሉ አይረኩም ይለብሳሉ አይሞቃቸውም ሰርቶም ያገኛሉ መጻፉ ሲያስተምረን በቀዳዳ ከረጢት ውስጥ እንደገባ ሆነባቹ ነው የሚለው እና እንዲያነት ህይወት እየኖሩ እንዲህ ብሎ ግን አይጠይቁም ለምን አይሉ ማለት ለምን ያ ያሉ ካዩ በኋላ ግን ነገሩ የለም ይበላሉ ምግቡ አገልግሎት እንዳይሰጥ ከለከለ ውሃ አለ ይጠጣል እርካታ ግን የለም ልብስ አለ ሙቀት ግን የለም እንዴ ይሄ እኮ ከባድ ነገር ይሄ እኮ በጣም ያስደነግጥ ነገር አለበት ለምን ማለት አለብን እኮ እንደ መንፈሳዊ ለምን እንዴ ምን ሆኜ ነው ለምን ነው አገልግሎት ማይሰጠኝ ይሄ ለምን ሙቀት አይሰጥም ደራርበ ለብሰብ አራራ ፀሐይ ላይ ካልሞቀ ምን ሆኜ ነው ማለት አለብን እንዴ ምንድነው የተለየ ማለት አለብን ምግብ በልተን ምግቡ አገልግሎት ካልሰጠ ሰው እንዴት እየበላ ይጠግባል እንዴ ሰው በልቶ ማይጠግብ ከሆነ ምንድነው አንተ ምን ሆኜ ነው ኮሮ ማለት ያለባችሁ እናንተ ግመል ውሃ ጠጥቶ እኮ ይረካል ግመል ጠጥቶ እኮ ውሃ ይረካል አህያ ጠጥቶ ይረካል ይሄ ይጠጣል አይረካም ይበላል አይጠግብም ይለብሳል አይሞቀውም ያ ያል ገንዘቡን ይከታል ቀጥሎ የከተተውን አያገኘው እንዲህ አይነት ህይወት 16 ዓመት ኖሩ ሰላም ለእናንተ ሰላም ስሙኝ እ ዶክተር ሲናገር ከነበረው መልክ አብሮ ይሄን ነው በኋላ አገናኘዋለሁ ሰው ይበላል እና ከዚህ 16 ዓመት በኋላ 16 ዓመት ሙሉ ምን ነው የሚያረጉት ለራሳቸው ይበላሉ ለራስ ለመኖር ነው የሚበሉት ይጠጣሉ ለራስ ለመኖር ነው ይለብሳሉ ለራሳቸው ለመስራት ነው እና እግዚአብሔር ራሱን ከነገር ውስጥ አወጣ
እግዚአብሔር የሌለበት ኑሮ እግዚአብሔር የሌለበት ቢዝነስ እግዚአብሔር የሌለበት ትዳር እግዚአብሔር የሌለበት ህብረት ሆነ ነገሩ ሆነ እዚህ ቤት ሰላም ይሁን አሜን በሉሱላችሁ ዴ እዚህ እኮ እናንተ እኮ እዚህ እግዚአብሔር የሚያቀነ እግዚአብሔር መገኘት የሚያገስ እኮ ነው እንዴ አንዱ እኮ ሽማግሌዎች አሉ ታስተውሱ እንደሆነ የመቅደሱ ስራ ሲጀመር እነዚህ በእድሜ ገፉ የሰለሞንን መቅደስ ያዩ አባቶች ያለቅሱ ነበር ይላል ያን መቅደስ ያላዩ ይደሰቱ ነበር ይላል ሁለት ጀነሬሽን አብረው አለ ያኛውን ማቅና ይሄኛውን የሚያቅ ያኛውን አቅም የዛኛን ቤት ክብር ማቅ ትውልድ እዚኛው ትውልድ ውስጥ አለ የዛኛውን ክብር የሚያቅ ደግሞ እዚህ አለ እነዚህ ይደሰታሉ እነዚህ ያለቅሳሉ እያነጻጸሩ ነገሩን ግን የሰለሞንን ቤተ መቅደስ ክብር ያዩ እነዚህ አባቶች ለምን አይሉም እንዴ ለምን አይባልም እንዴ ለምን አይባልም እንዴ እነዚህ አቁማ እነዚያ ያቃሉ የሚያቁ ለምን አይሉም እንዴ እንዴ እምናቀው እኮ ነው ታለ ትንሽ ነገር ተትረፍርፎ እኮ እናቃለን ዛሬ ብዙ ነገር ይዘን ሳይበረክት ሲቀር ለምን አትሉም እንዴ ለምን አለንም እንዴ እኔ ማቆ በተሰብ አለ ኢትዮጵያ ውስጥ ሹምብራ ቆሎ በቡና አራትና ቁርስ ምሳ እየበራ ከቶ ብርቻለስ ማቆ ህዝባል ብርቻለስ እርክታለስ ቤቱ በሰላም ተሞላ ቤቱ በደስታ ተሞላ በተሰብ ማቆ በተሰብ እየበላን ለምን መርካታ ቃጥ እየጠጣን ለምን እንዲያነት ያደረኩ መነሳት አለበት ስፔሻሊ እግዚአብሔር ቤት የቆየን ሰዎች አላነሱትም ጥያቄው ቀጠሉ እንዴት ይከተላል ይቆማል እኮ እንዴ ምን ሆናችኋል እንዴት ይከተላል አያ ቋን ዋውስ ገብቶ እኮ ይቆማል እንዴ ምን ሆነናል እና ጥያቄ ልብ የሌለ ኑሮ እየኖረ ጥያቄ ትሮን የነበራችሁ ድሮ እንደነበረ ስለጫማ ቂያሪ ሳናስብ አይደል ለቅድም ያለ ገር ቤት እንሰጥ ነበር ድሮ ያለቀሰን አልነበረ ድሮኮ ያለቀስካሽ ነው ሰጠ ነበር በፍቅር አይ ድሮኮ ተጠይቀን አይደለም ለምን ነበር የምንሰጠው ድሮ እንደዛ ነበር ና እግዚአብሔር አየከና ማልሽን ተገራጭ ጥያቄው ቆይ ጊዜው ነው ወይ አላችሁ ምን ስሉት የኔ ቤት ፈርሶ እናንተ በተሻለ ለቤት ለመኖር ጊዜው ነው አላችሁ እሺ ሁላችሁ ማልሱልኝ ማልሱ ሰላም ለእናንተ እግዚአብሔር ምን አለ ቆይ የኔ ፈራርሶ እናንተ በተሻለ ለቤቱስ ለመኖር ጊዜው ነው ነው ማልስ ማልሱስ እናንተ አይደለም ነው ኮመርሱ ማርሱ አይደለም እኮ ነው እናንተ እግዚአብሔር አይደለም ነው ማርሱ ኖ የኛ ፈርሶ ባንተ ብሸል አንተ ብሸል አለምሽል አለ ማርሱ ቀድም ያለ ነው ነው ማርሱ እና ከዛ እግዚአብሔር ይሄን ህዝብ ቀድም የነገርኳችሁ አነት ህይወት ሲኖሩ ህዝብ ከዚህ ህይወት ለማውጣት እግዚአብሔር ነብዩን አስነሳ ሀገር ላከላቸው ማለት እንዳልኳችሁ ነው ቀድም ስራራ እግዚአብሔር ለህዝብ ሰጠው የእግዚአብሔር ቤተሰብ አገልጋይ ነው ሲራራ አገልጋይ ነው የሚሰጠው ሀገሪንና ይህንስ እንዲበልልኝ አለ መጠና ነብዩ እግዚአብሔር ያለውን አለው ተመለሱ ልባችሁን በመንገዳችሁ ላይ አድርጉ ወደ መጀመሪያ ተመለሱ መጀመሪያ ለነሱጡ አላቸው ነብዩ ተስማማ ህዝቡ ከዛ መጽሐፉ ሲነግረን እንደዚህ ይላል እግዚአብሔርም የህዝቡን እግዚአብሔርም የዘረባቤልን እግዚአብሔርም የኢያሱን መንፈስ ይለዋል አስነሳ ይላል ይሁንልን እስ አሜን በሏ እስ ይሁንልኝ በሏ ይሁንላችሁ በኢየሱስም ይሁንልን እግዚአብሔር የሱን እንሰራዘን እኛን መንፈስ ማስነሳት ይሁንልን እና ከዛ በኋላ ምራፍ ሁለት ላይ ስትመረከቱ ህዝቡ ከተነሳ በኋላ ሆ ብሎ ተነሳ አይን በራ መጣ እግዚአብሔር ተናገራቸው ህዝቡ ሆ ብሎ ከተነሳ በኋላ እግዚአብሔር እንደዚህ አለ ምራፍ ሁለት ላይ ወርቁ የኔ ነው ብሩ የኔ ነው አላቸው የኔ ነው ብሩም የኔ ነው ወርቁም የኔ ነው እሄ የተጀመረው ስራ ይቀጥላል እሺ ይቀጥላል በሉ ሁላችሁ
የተጀመረውን ማስፈጸም ነው የእግዚአብሔርን ቤት መስራት ነው ሶስቱ ልብ ያለው ኑሮ እሱ ነው ጀርሚ ያመሰግነው እሱ ነው እግዚአብሔር የሚያስደስተው ይሄ ነው እግዚአብሔር ለኔ ደስታ ኑሮ አላቸው አቤት ቤተን አሰውዛን አንድ ግሎባል ቸርች ውስጥ 6.5 ሚሊዮን ማለት ያኔ በጣም ብዙ ብር ነው 2000 ሰተይላ በጣም ብዙ ብር ደነገጠን እኛ ራሳችን በእናል ብር እንገዛለን ብለን ራሳችን ከተናገርን በኋላ የተናገርነው ቃል ራሱ እኛን አስደነገጠንና እንዲያብራ ይታወቅማ ከዛ ገንዘብ ማሰባሰቢያ ፕሮግራም ተደርጎ እናንተ ሰው እኮ እያለቀሰ ነበር የሚሰጠው እያለቀሰ አስተውሳል እያለቀሰ ለጋብቻ ቀን ያዘጋጁትን ገንዘብ እያሰሩ ወረቀት ለማሰራት ያዘጋጁ እያመጡ ድሆች ሀብታሞች ሁሉ ፈሰሰ ገንዘቡ ፈሰሰ እንዳትጨነቁ እንዳትጨነቁ ስራው የእናንተ አይደለም እግዚአብሔር ነው ይመጣል እሺ አሜን በሏ ይመጣል በሉ ሁላችሁ ይመጣል የማን ነው ስራ እሺ የኔ ነው በሉ ሁላችሁ የሁላችንም ነው የእግዚአብሔር ነገር የኛ ነው ስለዚህ ገንዘቡ ይመጣል ህዝቡ ሆ ብሎ ተነሳና ቀጥታ ፊቱን ወደ እግዚአብሔር ነገር መለሰ ይሁንልን ዛሬ እሺ አሜን በሉ ሁላችሁ መለሰ ይላል ህዝቡ ወደ እግዚአብሔር ወዴት ማለት ነው ልብ ወዳለው ኑሮ ወዴት እግዚአብሔር ወደሚደሰትበት ወዴት እግዚአብሔር ወደሚመሰገንበት ፊቱን ሲያዞር እግዚአብሔር መጣና እንዲህ አለው ከዚህ ቀን ጀምሮ አላቸው ሃሌሉያ ምን አለ ከጌታው ከዚህ ቀን ጀምሮ ከየትኛው ቀን መሰረት ካኖራችሁበት ቀን ጀምሮ ለኔ ደስታ ለመኖር ከተነሳችሁበት ቀን ጀምሮ አቤት ለኔ ምስጋና የሚሆን ነገር ለማረክ ከተነሳችሁበት ቀን ጀምሮ አለ እግዚአብሔር እና እባርካችኋለሁ አለ የዚህ በረከት ተካፋይ መሆን ፈልጌ ነው ሰጠው ዛሬ ነው ሲሪየስ ነው መነግራችሁ እያወሩኝ በስር ኤላይ ላይ ነው ወደቀብኝ ይሄ ቃል ኤላይ ላይ ሰሙን በረከት ማለት ገንዘብ ብቻ መስሏል አንዳንዱ ገንዘብ አለው ጤንነት የለው አንዳንዱ ጤንነት አለው ትዳሩ ታሟል አንዳንዱ ትዳሩ ጤና ነው ልጆች ጋር ችግር አለ አንዳንዱ የሱ የሆነ ቤተሰብ አለ አገር ቤት አለ ቤተሰብ ጋር ችግር አለ አንዳንዱ ጋር ገንዘብ ብር ሙሉ ማለ ሞገስ የለውም አንዳንዱ ጋር አንዳንዱ የፍራት ኑሮ ነው የሚኖረው አንዳንዱ ደግሞ እንቅልፍ የለውም አንዳንዱ የስጋት ኑሮ ነው የሚኖረው ይሄን ሁሉ እግዚአብሔር ሊመታ ይፈልጋል እሺ አሜን በሉ ክብር ለኢየሱስ ይሁን እሺ አሜን በሉ እላችሁ የእግዚአብሔር በረከት ምን ያደርጋል ነው የሚለው ባለጠጋ ያደርጋል ይላል ኬሰን ሞልቶ አመዳም ያደርግህም እንደዛ ያደርግህም ኬሰ ሞልቶ በህብረተሰብ ዘንድ የተናክ የማትሰማ ይቀለል ካያረግህም ሞጎስ ያለብሰሃል ያየ ሁሉ እንዲወድ ያደርጋል እንደሩት እንደዛ ያደርግሃል እየሰማችሁ ነው አያትና ሰውዬ ወደዳት ማነች ሟባዊት ከምትበሉ ስጧት ከምትጠጡትም በስመ አብ ወመንፈስ ቅዱስ እንዲያን ነገር አለ የሚያስገዛ እኮ ሞጎስ አለ የሚያንበረክክ ሞጎስ አለ እኮ እየሰማህ ነው አለ እግዚአብሔር እንግዲህ ሲባርክ ጤናህንም ነው ሲባርክ ልጆችህንም ነው አንዳንድ አባቶች እኮ ስለ ልጆች እያለቀሱ ነው ያሉት በገንዘብ ማይመጣ እኮ ችግር አለ መፍትሄ ማይመጣ ችግር አለ ልጆች ጋር ምገርባችሁ ነገር መታቋቹ ሰዎች ልትኖሩ ይችላልላችሁ በጣም ከባባት ችግር መዳኒት የሌለባቸው በሽታዎች አሉ እነዚህን እግዚአብሔር ይመታልናል እሺ አሜን በሏ እና ምን እናርክ ከዚህ ቀን ተብሎ እንደተጻፈ እግዚአብሔር በሙሉ በረከት ወደኛ ይመጣ ዘንድ በገዘቦቻችን የእግዚአብሔርን ቤት እንሰራለን እሺ አሜን እሺ እንሰራለን በሉ ሁላችሁ እንሰራለን ከዚህ ቀን
جمرو لب بلاتشو تمركتوان من التاريخ لو اباركتوان انا لم سيبوك احان اتتتركا له بل تتتقبا له بمغوس بكبر بسلام بدستا برفت بلجوچه تقينا بلجوچه سلام بتداري سلام بوست سلام بوچ سلام اندي هون عارق عالو عالك زيابير تنكاتري متعلو هازنن عارق عالو ابارك عالو عالك زيابير وستين موجينم سمارك كبر لا يسوس دون اندي عبا سالم يارق زيابير انجي داوس اي هون زن من النارق بتلون انسات عالم قزر ترانا قرار لك اندي الدكتور اندي عالو زنبلو نقر ساهون اندي زي سنات عالو نقر سنات عالو نقر بدم انسات عالم كبر لا يسوس يون انك زيابير يباركنا انسالي ولا تشل انسالي شاكوس بلا قديناس هاليلويا اهل قال امنوت اغزابيهر نيام مناچو تنال امنوت كاون سات جمري بل ሁላچو ለእግዚአብሔር ደስታ ኖራል ለእግዚአብሔር ምስጋና ይሁን ሊኖር የማይከፋ ነገር ሁሉ አሁን ይነሳ በሰላም ተባረኩ ይሁን በትዳር ተባረኩ ይሁን በጤና ተባረኩ ይሁን በልጆች ተባረኩ ይሁን በኢኮኖሚ ተባረኩ ይሁን በመውጣት سلام لحزب يهو سلام لاجر جوش يهو زيابير هوي كبري هون اللي لانت مسغانا ننورا اللي لانت دستا ننورا اللي نام السجن هال بي يسوس كريستوس هاليلويا مكرا سابي چاساون جنزة بمساتونو يتاكمتونا زيابير باركو مالت اند آمان ማሰብ ያለብን ማታም ፕሮግራም ላይ ነበራችሁ ሰዎች አንይንን ቃል ከማታም ጀምሮ ፓስተሮች ስለሆኑ መጽሐፍ ቅዱስን ስላነበቡ ሳይሆን ይሄ የእግዚአብሔር ድምጽ እንደሆነ እንድታስተውስ ያስፈልጋል እንድናስተውስ ያስፈልጋል እነተ ለማውራት እግዚአብሔር የሆነ ነገራችንን ሊቀይር አስቡ ነው ይሄንን ፕሮግራም እንዲ እንዲሆነ ያደረገው እግዚአብሔር ተናግሯልና እግዚአብሔር ያደርጋል አሜን ክብር ለጌታ ይሁን ከዚህም በላይ ብዙ ሰዎች እንዲናገሩ ይድል ለመስጣት ነበር ፕሮግራም የነበረው አሁን ሰዓቱ በጣም እየሄደ ስለሆነ አንዳንድ መናገር ያለብን ነገሮችን መናገር ግድ ስለሆነብን አባታችን ያው ፓስተር ወርቅነ በመካከላችን አሉ በኋላ እሳቸው የሚናገሩት ነገር የሚባርኩትን በረከት ይኖራል ድልን ሰጣለን የወንጌላማኞች ቤተክርስቲያን መሪዎች አገልግሎት አሉ የኢትዮጵያዊት ወንጌላዊት ህብረት ቤተክርስቲያን መሪዎች አገልግሎት አሉ የኬብሮን ቤተክርስቲያን መሪዎች አገልግሎት አሉ እንግዶችም አሉ በመካከል በእውነት እነሱ ሁላቸውም ቢናገሩ ደስ ይለናል ክብር ለጌታ ይሁን ደግሞ ወንጌላብሳሪዎች ቤት እየገዙ ነው አላለም የሰማ ሰው አለ በደም ምንድን ነበር ያለው ቤት እየገዛ ነው ነው ያለው ቤት እየገዛን ነው ነው ያለው የብዙዎች ደግሞ ሐሳብም ደስታም ይሄ እንደሆነ ነው እኛም የምናውቀው የኛም ፕሮግራም ነው የነበረው የኛ ስለሆነ ማለት የኛ የሁላችንም ስለሆነ ነው እነሱ መሆኑላቸው እዚህ መሪዎች አገልግሎት የሁሉም ቤተክርስቲያን እዚህ ተቀመጡት ሌሎችም አሉ ከከኛ ውጪ ደግሞ ቅድም ዶክተር ሲናገር እንደነበረ የኦርቶዶክስም የሙስሊምም የሁላችንም ነው ክብር ለጌታ ይሁን ታዲያ ይሄ ሰው ሁሉ እንደዚህ ተሰብስቦ ይሄንን ቤት መግዛት ያቅተዋል ምንም ያቅተም አሁን ቀጥታ ወደ ፕሮግራሙ ነው ምን ሄደው ለዛሬ እንግዲህ ወንድማችን አብዱ ሊሬ የዚህ ሀገር 50 ሺህ ራንድ ገቢ አድርገዋል አጨብጭቡለት ሌላ ደግሞ ቅድም ፕሮግራም ሳይጀመር በፊት ቀድሞ ነው የመጣው ወንድማችን ምረቱ ደቦች ከታች ከኬብሮን ቤተክርስቲያን ነው በግሉ 10 ሺህ ብር ገቢ አድርጎ ነው የሄደው አጨብጭቡለት ለሚረት በመቀጠል ደግሞ ወንድማችን ለማ አቦሴ ከወንጌል አማኞች ቤተክርስቲያን አስር ሺህ ብር ገቢ አድርጎ ነው የሄደው አቡሽ ምንድን ነው መጣበው ወንድም 10 ሺህ ራንድ ነው 10 ሺህ ብር ሳይሆን 10 ሺህ ራንድ ነው እናንተ ሂሳብ ሰርታችሁ 10 ሺህ ብር ከሆነ ያ 2 ሺህ ብር ነው ልትሉ ነው እኮ እንደዛ አይደለም 10 ሺህ ራንድ ነው ገቢ ያደርጋ እንደገና አጨብጭቡለት
ያላለቀ አለ እዚ ካታች እናንተ አከባቢ ያለው ኮልሴል ምንድነው እና ቡሽ አከባቢ ኖ ኖ ኖ ሲዘባንቱ ሲዘባንቱ ኮልሴልም እንግዲህ እንደምታውቁት ሙስሊሞች ናቸው 2000 ብር ገቢ ያደርጋሉ አጀብጀብላቸው ማለት አሁን ጌች አንተ ጋር ደረሰን ቶሎ ቶሎ እኔ ጋር ደርሱ ማሩ አንተ ጋር ማለት ዶክተር በዚህ ወር ማለት ባለፈው ወር ማለት ነው ያንዳንዱ ያንዳንድ ወር ገቢ ግማሹን በግድ አስፈራርተንም ግማሹ በፍቅርም አስገብቶ ብዙ ጨርሰዋል እንግዲያ ለመቀበል ነው የመጡት ለራሳቸው አጨብጭቡላቸው የዚህ ቸርች ሰዎች ለምንድነው ዝም ያሉት እንዳትሉ ብዬ ነው ይሄንን ያልኳችሁና በዛ ላይ ያልተሳተፉ ካሉ ደግሞ በፍቅር ዛሬም ያው እንደ እግዚአብሔር ጃችንን ዘርግተን እየጠበቀን ነው በመቀጠል ፓስተር ምትኩ አጫሙ ከወንጌል አማኞች ቤተክርስቲያን ፓስተር ነው 10 ሺህ ብር ገቢ አድርጓል እግዚአብሔር ይስጥልን እግዚአብሔር ይባርክ ነብይ ማሞል ለቴቦ 10 ሺህ ብር ገቢ አድርጓል አጫውጭሁለት በደም ታውጭም ጫባችን አልወደድኩም ለምንድን ነው እንደውም በደም አጫውጭሁ ካታች ከብሮም ቤተክርስቲያን መሪዎች ከቤተክርስቲያን በአንድ ላይ 10 ሺህ ብር ገቢ አድርጓል አጫውጭሁላችሁ ወደም እንደዚሁም ከቤተክርስቲያን ይቱካ ከብሮም ቤተክርስቲያን የዋን ሄሰር ኮይር 6500 ብር ገቢ አድርጓል ኮይሩ አጫውጭሁላችሁ ወደም ፈጣን ብሎ ማቲ ሚሳ ዘጋ ተዘጋጅቷል አ ቼከርክ ከረ ያለው ከካልፎንቴን ሆልሴለር ሶማሌዎች ሆልሴለር ነው መጠኑን እንዳትናገር ብለዋል ያው መታዘዝ ግዴታ ስለሆነ ገቢ አድርገዋል በስልክ ተላልፏል አጨብጭቡላቸው ለነሱ አንዳንዱ ከዳንነት መንጻር ነው ምንድን ነው ሜሲ ደስታ ከዳንነት መንጻር ነው ሌላ አሁን የስጦታን ፕሮግራም በዚሁ እየቀጠለ ሰዓታችንን ለመጠቀም የማታን ፕሮግራም ስለላለ ሚሳ እየበለን ቡና እየጠጣን ይሄንን ፕሮግራም እናስቀጥላለን ተሎ የደረሰ ካለ ይፍጠኑ እሺ አሁን በመቀጠል የመጣው ወንድማችን አሸናፊ ኃይለ ማርያም እየገዛን ነው ብለዋል ባለፈው እንግዲህ እንደሰማችሁት ሁነትም እየገዛን እንደምታውቁት ተማሪ ነው መጽሐፍ ቅዱስ ቴንክ ዩ የመጽሐፍ ቅዱስ ተማሪ ነው ትምህርት ላይ ነው ያለው ለትምህርት ቤትም ክፍያ ከቤተሰብም ከሁሉም ቀንሶ 10 ሺህ ብር ገቢ አድርጓል እናንተ አጫውቱ ፕሊስ በጌታ በመቀጠል ደግሞ የኢትዮጵያዊት ወንጌላዊት ህብረት ቤተክርስቲያን በግላቸው ከመሰጡት ውጪ የቤተክርስቲያኒቱን ከመሪዎች ጋር ባንድ ላይ 20 ሺህ ብር ገቢ አድርጓል አጨብጭቡ በደም ወንጌላዊ መለሰ ሊረንሶ ከታች ከኬብሮን ቤተክርስቲያን በግሉ 10 ሺህ ብር ሰጥቷል ተው ሰዎች እናንተ ቀላል ነው እንደ 10 ሺህ ብር 10 ሺህ ብር ቀላል አይደለም የእውነት ለማውራት እግዚአብሔር ቴምቢሳን አሁን ሊባርክ
የመጨረሻ ለበረከ ወደ በረከት ልንገባ ነው። እግዚአብሔር ይህንን ስራ ያስጀመረውና በጣም ደስ ብሎናል። ጌታ ይባርክ። ከኢትዮጵያ የወንጌላዊት ህብረት ቤተክርስቲያን ማራናታ ኮይር አገልጋይ አለሙ ማቴዎስ 5000 ብር ገቢ አርጓል። አጨብጭቡለት በደም። እሺ በመቀጠል ደግሞ ወንድማችን ደስታ ማከቦ በግሉ 10000 ብር ገቢ አድርገዋል። አጨብጭቡለት በደም። አዲስ ሙሽራ አገር ቤት ሄዶ መጥቶ እንደምታውቁት ነው ኢትዮጵያ ሄዶ ነው ምስት አግብቶ የመጣው። ኢትዮጵያ ሲኬድ ያለው ወጪ ቶ ዝም ብያል ቀመጥም ወደፊት የሚጨምረውን ለመጨመር ማለት ነው። ካልጨመረ በግድም ሄደን የምንቀበለው ነው። ለአሁኑ ግን 10000 ብር ገቢ አድርጓል። አጨብጭቡለት ለዮሐን ዮናስ በላይ። በመቀጠል ደግሞ ኤቲኤም ካምፓኒ ማለት ይሄንን ዲኮር ያደረጉ ያለው ወንድሞቻችን ናቸው። እነተ ለማውራት ማቲ ተሜ ከትላንት ጀምሮ እስከዚህ ጧት ድረስ ማለት ነው አብሮ ከኛ ጋር ማታ 6 ሰዓት አካባቢ እዚ ነበርን አብሮ ነበር። ጧት ከኛ ቀድሞ ነው እዚ የተገኘው። ይሄንን ሁሉ ያደረጉ ያለው ወንድሞቻችን ናቸው። ይሄንን ዲኮር ያስተካከሉ እነሱም የእግዚአብሔር ስራ ላይ እጃችንን እንዘረጋለን ብለው 10000 ብር ገቢ አድርገዋል። አጨብጭቡላቸው በደም። ለሰርግና ለዌልካም ሌላ ቦታ ሄደን እንዳንቸጋገር ያሳረፉናቸው ገንዘብ ስለከፈልንላቸው ብቻ ሳይሆን ከፍለንም ራሱ እዚህ ሆነው ያዝዝን ያጣን ጊዜ ያገኘን እየከፈለን ያሰረነ ያሉ ወንድሞቻችን ናቸው። ኖዳቸዋለን። ከጎናችሁ ጋር ነን በሉና አጨብጭቡላቸው። የሚዝጋና ሬስቶራንት ምዝጋና ሬስቶራንት ማለት በጋራ መስጣት ያለባቸውን ሰጥተዋል ከዚህ በፊት ማለት ነው። አሁን ደግሞ ምዝጋናው በግሉ 10000 ብር ሰጣለው ብሏል። አጨብጭቡለት በደም ለምስጌ። ወንድማችን ዝናቡ ደሞሴ በመካከላችን ተቀምጧል። የብሩ መጣን አይታወቅም በፖስታ ነው አሽጎ የሰጣን። አጨብጭቡለት በደም ብዛጋ ተቀምጧል። እሺ ኢትዮጵያዊት ወንጌላዊት ህብረት ቤተክርስቲያን 2 ኮይር ነው ያለው። የመጀመሪያ ኮይር እንደቀደም እንደነገርኳችሁ ነው። ማራናታ ኮይር ደግሞ 2000 ብር ገቢ አድርገዋል። ለነሱ ማጨብጭቡላቸው። ወንድማችን ዳኘ ከበደ እንግዲህ በሌላ አጋጣሚ ነው እዚህ የመጣው። አሁን ነው የነገርነው እነተ ለማውራት ይሄንንም አይቶ ነገርነው። እሱም ደግሞ እኔም በእግዚአብሔር ቤት ስራ አሳተፋለሁ ብሎ 5000 ራንድ ገቢ አድርገዋል። ለዳኛ ጨብጭቡለት በደም። ይሄን አይልካልናችሁ ይበቀናል። ቅድም እንደነገርኳችሁ ነው የሚመጡትንም ሰዎች እየተቀበለን ያለውን ነገር እየቀጣለን እንሄዳለን። አሁን በ6 ሰዓት 7 ሰዓት ምሳ ሳይበሉ የመጡ ሰዎችም አሉ። እንግዶችም በመካከላችን አሉ። ቀጥታ ለኢራት ማለት ለምሳ እንጸልያለን። ለምሳ ከመጸለያችን በፊት ፓስተር ወርቅናን ወደዚህ ጋብዘውና የሚናገሩትንም ነገር ልበልባቸው ያለውን ተናግረው ለምሳም ጸልዮ ቀጥታ ወደ ምሳ ፕሮግራም እንሄዳለን። ዌልካም በሉ ፓስተር ወርቅናን። በእግዚአብሔር ቤት ስራ ላይ እጅ መጨመር ድል ማግኛት መታደል ነው። ለዚህ ለመልካም ዜና ሰምታችሁ በዚህ ስራ ላይ እኔም ልጨምር የነም እጅ በጅ በዚህ ነገር ላይ ይጨመር ብላችሁ ወደዚህ የመጣችሁ ቅዱሳን እግዚአብሔር ለዘላለም ይባርካችሁ። የእግዚአብሔርን ስራ እንደመስራት የእግዚአብሔርን ቤት እንደመገንባት ያለው መልካም ነገር የለም። ይሄ ትልቅ ነገር ነው ወገኖቼ።
بيوتاچن عند ميراف أدرغن من لو عندو سرا اندزيان سرانو يكزابيرن حزب يمياسارف نگر لتولد يمشغاگر نگر اكزابير يمكبر نگر مسرات متادلنو يكزابير سنبروك يون اهون بتام اسگرامنا اسدناقي نگر يايو نين اكزابير بنانت لاي يسرى يالون ملكام نگر يايو يتگرم كنبر ايه فلسوم اكزابيرن دس يمياسين سولو بمسمامات بمدقاقف اجي بمجمر لزي سراسش قداد دموسياي تلق دستاي سمنال يكزابير سمبروك يوان وقدو اجي يكا دمون يتنتون بيتا كريستان تاريك توستا يمياس يمياسا سبنگرنو بزي بتنبي ساون ايسراتشو يالله جود ايه قلن ينتن يما ياملاكت يا كريستوسن بيت يما ياملاكت ما ننتنو بزي ايه تنزبار رقا يالو بتكمتكو بشيك يالغي نبر سموه لزلالم يتبار رقا يوان لزي الدنيا بكا باونت كفاتن يما اسوقت الين يما اسوقت ليونتن يما اسوقت منفس بزي ايه يونين لزلالم اكزابير يبارك باونت بتعام دسالين اغزابير سوتلق نو سمو يبارك بزي يالوتين باغزابير بيت لا اغزابير شوماچون باونت اغلغايوچ يهونو ليويال لزي لا اغزابير بسرانا گمباتا سنكساكسو سماچاو ستراس سبا تلق دستا يسمي نبر باونت سلنزي اغلغايوچ اغزابيرن باركوت اغزابير لزلالم يبارك يا اغزابير بيت يني بيت نو يمل تولني مايات يدس ياسنيا يقدمو يتنتو بيتا كريستيان من عربات بزو اتشاتو لجوش ناتو بزو تاريك ساتاو قوي هنا الولد دي متاتو يجزابير بيت اللي سرانو سبال كونفرانس نيو بقلو راي قجبلو يهنو عبات بقلوون لجزابير بيت سراساتو كوري شابة كيشا تشكبو نبر ونبس الملس نبرو بايلي ايوتنو زاريجن اندزين التاريخنا وياييو يعني يعني يمي استاوكوز تاريخنا وغنو اوكي دس سابت كيزي بمن الساتي جيغازن عالو نگر جن دستايت اللقنا وكبر لكي تايو اكزيابهير لبوكو نگر اكزيابهير لملكام نگر لزي علاما اندزي سلاس سبا سبا يكزيابهير سمي يبارك سو لكفاتي سبا سبال سول عم اسرائي السبا السبال امر زمري لنيا كان يسل دقفاي ديك ديكور ريت اللفا مين هيا المسلني بالولة تايقوي اتشنيا ممكاي اونا تمي تشنكنا لكن أكبر مرجعي مزمور مزمور لنيا مزمور مزمور لنيا كان يسل دقفين ديك ديكور لتالق مين قايا المسرني بالولة تايقوي بچنيا ممكاي
ዘምር ዘምረኛ ጋኝ ስለደገፈኝ ደግደግ ወሬ ታለፈ ንረካ ያልመስልኝ ባለውለታዬ ሆይ እጀኛ መመኪያዬ እውነት ጌጭንቅና ለገና ፈረመርጫዬ በሽብሸባ መዝሙር መዝሙሬ ለኛ ገኝ ስልገበኝ ድቅድቅ ወሬ ታለፈ ሚረዳ ያልመሰለኝ ባለውለታዬ ሆይ አንደኛ መመኪያዬ እውነት ቤትንክላ ለትከናበረ ምርጫዬ ስለዚህ ያ የጨለማ ዘመን አለፈ ፈርቆ መጫለኝ እየጎረፈ አቤካ የሐዘን ሸማ ከላዬ ወልቋል አቤካ ሰላም ወደብን አጥረቅል ቦታል አቤካ በቃሲ ነው አበቃ ገደብን ያበጀው ያስለቀሰኝን ሁሉ ለበጎ ለወጠው ኤፍታ ብሎ ነቆኛል በደስታ ልቀኝለት ይሆናለው ይሆናል ተባይ ተልካ የለበት በቃሲ ነው አበቃ ገደብን ያበጀው ያስለቀሰኝን ሁሉ ለበጎ ለወጠው እፍታ ብሎ ለቆኛል በደስታ ልቀኝለት ይሆናለው ይሆናል ተባይ ተልካ የለበት ይብዛል ክብር ይብዛል ምስጋና የመኖር ምስጢር ጌታን ተነህና ይብዛል ክብር ይብዛል ምስጋና የመቆም ምስጢር ጌታን ተነህና ዞር ስል ወደ ኋላ ታሪኬ የሚናገረው ባወራ ማላፍርበት ረዳቱ እግዚአብሔር ነው ለዚህ ነው መታመኔ ዝም ብሎ የሚያዘምረኝ በሚያስፈራ ወጀብ ላይ ሰማሁት አለው ሲለኝ ዞር ስል ወደ ኋላ ታሪኬ የሚናገረው ወራ ማላፍረበት ረዳት እግዚአብሔር ነው ለዚህ ነው መታመኔ ዝም ብሎ የሚያዘምረኝ በሚያስፈራ ወጀብ ላይ ሰማሁት አለው ሲለኝ ስለዚህ ካለት ብቃ ካልወጣ ከምሻም አቤካ በገና ላንሳ ስለ ውለታው አቤ ላምለው ጎዳቤን ወረኝ አለማመስገንን ከቷይ ሆነልኝ እኔ እንደልማዴ መዘመር ስጀምር አስጨነቀኝ ላይ ዛሬ ይገለጣል ክብር ጉዳይ አለኝ የማዋይህ
للبي نقوس ما نقرى قر اللي نقر عني ما وايك للبي نقوس ما نقرى قر اللي نسكنا بسوا ما دانين انجاي برقت لم يودو ملالك سماي نسكنا بسوا برقت لم يودو ملالك Casa dizer ihona can controle esse meta exagerar não volverte mazmur balelit yesetan al gabtolnya lawallo lait ledek mo lait Yeah, the way that I'm not